በወረኢሉ አጣዬ ጭፍራና ቡርካ ግንባሮች በተካሄዱ ውጊያዎች በርካታ የሽብር ቡድኑ ተዋጊዎች ሲደመሰሱ ከፍተኛ ቁጥር ያለው ኃይል ቁስለኛና ምርኮኛ ሆኗል። ታላቋን ትግራይን እንመሰርታለን በሚል ትርትና በአሸባሪው ትነግ አመራሮች ኢትዮጵያ ጠል ፖለቲካ ተነሳስተው ወደ ሽብር ቡድኑ መቀላቀላቸውን በመከላከያ ሰራዊቱ የተማረኩ አባላት አረጋግጧል። እነኚህ የሽብር ቡድኑ አባላት ለወረራ በተንቀሳቀሱባቸው የአማራና አፋር አካባቢዎች በርካታ አረመናዊ ግፍና በደል መፈጸማቸውን አጋልጧል። ቆቦ፣ ጎብዬ፣ ሐራ በዚህ በአፋር ክልል ከርክ ደግሞ አለሌ ሱሉላ ኡዋ የሚባለውና ጭፍራ እንደገና ደግሞ ይሄ ሂዳ የሚባል እንደገና ከለዋን ቼሊ የሚባል አለ። እነዚህ በሙሉ ንብረታቸው ማለት ነው። እነዚህ በሙሉ ንብረቱ አውድመናል። የሚቃጠል ተቃጥሏል፣ የሚወድም የሚሰብር ተሰብሯል፣ ደቀዋል፣ እዛ ደቀዋል። እና ይህን ሁሉ ሆኗል፣ ይህን ሁሉ አድርገናል። በቃ ወደ ትግራይ የሚጫነው እቃ ደግሞ ፍሪጅ የሚጠቃጠቅሙ ቴሌቪዥን፣ ኤልጂ ቴሌቪዥን የሚመሳሳሰሉት ፍሪጅ የመሰሉት እነዚህ የማይጠቃቅሙ መስታወት ምናምን ነገሮች፣ የሚሰባበሩ ነገሮች እዛ ይሰበራሉ። እንደገና ሶላር የሚመሳሰሉ ነገሮች በሙሉ ግን ያው ይጫን ወደ ትግራይ ልከናል። የተያዙ ከተሞች ላይ የተለያየ ስራዎችን ነው የሚሰራው። የፋብሪካ እቃዎችን ወደ ትግራይ የፈቶ ይወስዳል። የሚፈታ ፈቶ የሚወስድ ሰው አለ። እንደገና የተለያዩ የሆቴል ቤት እቃዎችን፣ ፍሪጆችን ምናምን የሚያጓጉዝ ወደ የሚወስድ ሰው አለ። እንደገና ደግሞ በተለያየ አንግል የተለያዩ ንብረቶች፣ የሰው የግለሰብ ንብረቶችን ደግሞ የሚወስድ ሰው አለ። ከአርሶ አደር አንጻር ደግሞ በውጊያው መሀል ደግሞ የተለያዩ የደረሱ ሰብሎችም የሚቃጠሉበት ሁኔታዎችን አይቻለሁ። እና ይህን በእኛ ምክንያት ይሄ መሆኑ በጣም የሚያሳዝነው፣ በጣም ቆጭቶናል። ብዙ መጥፎ ስራዎችን ሰርቻለሁኝ። የኢትዮጵያ ሕዝብን አስቀይም ያለሁ የኢትዮጵያ መንግስትንም እንደዚሁ ማለት ነው። እዛ በገባንበት የገበሬው እህል ሲመጣ እንበላለን፣ ፍየል ምናምን ሲመጣ ደግሞ የታረደ ደግሞ እንበላ ነበርና በአጠቃላይ ማህበረሰቡን እዛ ስናጎሳቁለው ነበር። መጥፎ ድርጊቶችን ስንሰራበት ነበር ማለት ነው። ማሳዎቹ ከማቃጠል በላይም ሴቶች እንደፍር ነበረ። እህል እየተጫነ ይሄድ ነበር፣ እናቃጥል ነበር፣ ሕዝቡን እንጨፈጭፍ ነበረ። የአማራ ህዝብ ጨፍጭፉ ተብለን ትእዛዝ ተሰጥቶን ስንጨፈጭፍ ነበር። አፋር ላይም ልክ እንደዛው በተመሳሳይ የአፋር ህዝብን ስንጨፈጭፍ ነበር። አላማችን የተነገረን አዲስ አበባ እንገባለን፣ ጠላትን እናጠፋዋለን ተብሎ ተነግሮን አላማችን ይዘን የመጣ ነው አዲስ አበባ ለመግባት ነበር። የመከላከያ ሰራዊቱንና ሌሎች የጸጥታ ኃይሎችን ምት መቋቋም ተስኗቸው የተማረኩት እነኚህ የአሸባሪው አባላት አጎራባቾቻቸው ያሉትን የአማራና የአፋር ህዝብ ለማጥፋት ጥብቅ ትእዛዝ እንደተሰጣቸው ነው የተናገሩት። መሪዎቻችን ያው ምንድን ነው ህዝቡ ጋር ያለው ነገር ይታወቃል። የአማራና የአፋር ህዝብ ጠላታችን እንደሆነ አድርገው ነው ያዘዙን፣ መምሪያ የሰጡን። ከዛ በዛ መሰረት በመምሪያው መሰረት ምንድነው ያደረግነው? ያገኘነውን ንብረት መዝረፍ ነው፣ ሴቶችን መድፈር ነው፣ በቃ ሁሉም ሌላ ነገር ሽብር ህዝቡን ተጨናንቆ የሆነ ችግር ውስጥ ላይ እንዲካተትና ችግር ውስጥ ላይ እንዲገባ ምናምን ያደርገናል። እና ሱቆች አካባቢ ላይ የነበሩ ንብረቶች በሙሉ ዘርፈናል። ቴሌቪዥን፣ ፍሪጅ ምናምን ያሉት ደግሞ መኪና ምናምን ያቀርባሉ እንጭናለን፣ ወስደዋል። እነሱ ምናምን የወሰዱ ማታ ምናምን የሚጭኑት በቀን ሳይሆን ማታ ይጭናሉ። እና ያው የተሰጠን መምሪያ ምንድን ነው፣ በቃ ያገኛችሁን አጋጣሚ ህዝቡን አቅም እንዳያገኝና የገባሰበት ሽብር እንዲገባ የሚቀጥለው ያለው ከተማም እንዲሳደድ ሰውን ያለውን አስጨንቃችሁ አስጠብባችሁ ያለውን ንብረትን በሙሉ በመዝረፍ ሴቶቹም ካገኛችሁ ደፈሩ ደፍራችሁ ምናምን በተሰጠን መምሪያ ማለት ልክን በዚህ መሰረት ማለት ነው። ልክ እንደዛ አደረግን። ያሁን የተደረገ የተባልነውን ነገር በሙሉ አድርገናል። ከዛ ምንድን ነው ከተሞች በሚቀጥሉት ጥራጥሬ በተለይ ማሽላ በትክክል ያልደረሰውን ለጋ ማሽላ እሱን እየቆረጡ እንደሚጥሉና ከዛ ደግሞ ሌላውን ያው ማንኛውን ያገኙትን እቃ በመኪና እየተጠቀምን ጫኑ ያሉን እየተጫነ ወደ ትግራይ እንደሚሄድ ነው ይህንን ማቀው ማለት ነው። በኢፌድሪ አየር ኃይል በቅርቡ ጥቃት በተፈጸመባቸው አግበ፣ አጉላ፣ ኩሃና እዳጋ ሐሙስ በተሰኙ ወታደራዊ ማሰልጠኛዎች በተሰጣቸው የአጭር ጊዜ ስልጠና ለግዳጅ መሰማራታቸውን ምርኮኞቹ ገልጸዋል። በካህዲዎቹ ብርጋዴር ጄኔራል አብርሃ ድንኩል፣ ኮሎኔል ዋልታ መኮንን፣ ኮሎኔል አፈራ አሰፋና ሌሎች የሽብርተኛ ወታደራዊ ክንፍ አመራሮች እየታዘዙ እስከ ተንታ ወረኢሉና አጣዬ ሾልከው በመግባት ህዝቡን በማፈናቀል ወጣቶችን በአሰቃቂ ሁኔታ በመረሸን ሴቶችን በመድፈር ንብረትን በመዝረፍና በማውደም በርካታ ጸያፊ ተግባራትን መፈጸማቸውን በመከላከያ ሰራዊቱ የተማረኩት አባላት አረጋግጠዋል። የመራኝ የነበረውን ኮኔረር ዋልታ መኮንን ይባላል።
ያው እሱ አብረን ስንል ምንድነው የተሰጠን ግዳጅ መጀመሪያ ላይ በአርምም ያው ዱንኩል አብርሃ ወይ ተስፋዬ አብርሃ ወይ ዱንኩል ይባላል ኮርመሪው እና ምንድነው ልክ እነሱን በመኸር ጊዜ መጥተው እንደረበሹን ትግራይ አካባቢ ላይ እንደረበሹን እኛም ደግሞ በክረምት ጠፍ በመምዘሪያቸው ሰዓት ላይ ሂደን የግድ የአማራን ህዝብ ማወክ አለብን የተባለው መጀመሪያ ስንነሳ ከዛ ስንነሳ ልክ ይህን አቅጣጫ ይዘን በመጣን ግን ግማሽ በቆቦ ግማሻችን እኔ ራሴ ያለሁበት በተከዘ ደግሞ በአፋር ክልል ቼሊ ምናምን አካባቢ ሆኖ ሂዳ እና እዋ የሚባል ሰው አለሊ ሱሉላ የሚባል ከተማ ከዛ በዛው አካባቢ ገባን። መጀመሪያ ምንድን ያገደሩን ልክ ትንንሽ ከተሞች እንዳጋጠመን ልክ ከተሞቹን ያው ሱቅ ቃ የነበረው ህዙን ያው ውጊያውን በመፍራት ወደፊት ሸሸ። ቤቱን ምናምን ዘግቶ ከዛ ንብረቱ ግን እንደሆነ አይደለም ያገኘው የነበሩ የጭማቂ የውሃ የምናም የብስኩት የምናም የብራብር ምናም ሱቆች በሙሉ በቃ ሱቁን ያዘው ያፈራውን በሙሉ ዘረፍን ማለት ነው። ከዛ ልክ እነሱን እንዳደረጉ ከዛ በኋላ አንድ ወር አካባቢ እዛው አካባቢ ተቀመጥን። ወደ ጉዛችን ቀጠልን ወደ ሀራ ከተማ ቀጠልን ጉዛችን ማለት ነው። ልክ ሀራ አካባቢ እንደሄድን ሀራም ያው ተመሳሳይ እንደዛ አይነት ነው። ንብረቱም ቤቶቹ በሙሉ መስታወት ምናም ያለበት ቤት በሙሉ ሱቅ የነበረው ንብረት የነበረው ፍሪጅ ምናምኖች በሙሉ ምናም ይሰብራሉ እቃዎቹ በሙሉ ማለት ነው ሰብረናል። የሽብር ቡድኑ መሪዎች የራሳቸውን ልጆች በተለያዩ የዓለማችን ክፍሎች በምቾት እያኖሩ ሌላውን የትግራይ ልጅ በአፍራሽ ፕሮፓጋንዳ በማነሳሳት ወደ ጦርነት መማገዳቸውን በምሬት የተናገሩት የጥፋት ኃይሉ አባላት ለቀሪው የትግራይ ወጣት ከጥፋት ተግባራት እንዲርቅ በመምከር እነሱም በመከላከያ ሰራዊቱ በመማረካቸው እድለኝነታቸውን ገልጸዋል። አሁን ይሄ የጁንታ ኃይል ማለት ነው ለሴቶች ሰላም እያለ ሰላም እናስከብራለን እያለ በየቦታው እየሄደ አሁን ግን ሴቶች በአፋርና በአማራ ክልል ያለው እየደፈረ ነው። እኔ መናገር የሚፈልገው ማለት ነው ማለት የትግራይ ህዝብ እየተሸወደ ነው ያለው። ምክንያቱም እየተሸወደ ያለበት በቃ ልክ እነሱ ልጆችህን ይውጡና ይታገሉ ሰላም ይመጣል ምናምን የሚባለው ይሄ ውሸት ነው። እነሱ ትግራይ ብቻ ሆነው ለአንድ ኢትዮጵያ ሙሉ እነሱ እንትን መባል አይችሉም እና ይሄ ፖለቲካቸው ቢያስተካክሉት ህዝብን ቢረዳው። ምክንያቱም የእሱ ልጆች በየቦታው እየቀሩ ነው ያሉት ህጻኖች ልጆች። ምክንያቱም በአማራ ክልልና በአፋር ክልል ብዙ ህጻኖች ወጣቶች እየቀሩ ነው ያሉና ህዝቡ በኋላ ልጆች የት አለ ከሚል ልጆቻቸው የቀሩትን ቢይዝ የተሻለ ይመስለኛል። የትግራይ ህዝብ አሁን ማድረግ ያለበት ምንድን ነው? ለአንዴና ለመጨረሻ ጊዜ ልጆቹን ወደ ግንባር መላክ የለበትም። ልጆቹን መያዝ አለበት። መንግስትን እዛ ያለው ጁንታውን መቃወም መቻል አለበት። ምክንያቱም ልጆቹ እየረገፉ ነው ያሉት፣ ከንቱ ሞት ነው እየሞቱ ያሉት። ስለዚህ ከዚህ ሊታደጋቸው ይገባል ማለት ነው።